ይወጣል እጢ በወጣበት ጊዜ ኦፕራሲዮን ለመደረግ ቀጠሮ ሲደረግ የሱ አባት በተሰብ ከአፋር ክልል ገስታውስ ወላይታ ሶዶ መጣ በመጣ ጊዜ አንተ እንደዚህ አልክ ወንድማን የሷን ስሙን ጠራህና አሁን ሄዱ ከዚህ በኋላ አዋይ ተገልብጧል ኦፕራሲዮንም አይሆንም አልክ ሄዶ ዳግም ሲመረመር እጢው የለም ነፃ ወተሃል ተባለ ለጌታ ደግማቸው አጨብጨቡስ የሚያክል ጌታ ኢየሱስ ክርስቶስን እንደግላ አዳኝ አርጎ አልተቀበለም ስንት አመት 12 አመት በላይ ሁለተኛ ደግሞ ያለች እናቴ ያለች ካንሰርን ጨምሮ ወደ 7 በሽታዎች ያማታላለች በጣም ተጨነቃለች በጣም ተሰቃያለች መጣውኛ አንተ ጋር ብዙ ትግል አልታገልክም ከናትሽ ላይ ያሉ በሽታዎች ሁሉ ተነሳልከኝ ባለቤትሽም ጌታን ይቀበላል አልከኝ እግዚአብሔር ይባረክ አሁን ሁለት ወሩ ነው ጌታን ተቀበሎልኛል ጌታን አክብሮልኝ እናቴም ተፈውሳለች ጌታን አክብሮልኝ ከሁሉ በሽታ ከሰባት በሽታ ከካንሰር ጭምር ተፈውሳለች ከሁሉ በሽታ እሱን ተቀበለ ጌታ አንቺ ደስተኛ ነሽ የጎሮሮ ቱቦ ይሄ ሙሉ ማለት ነው ምን እንደሆነ በማይታወቅ መንገድ ተቆረጠ እና በተቆረጠ ጊዜ ስንጥቅ አለ ተባልኩኝ በጣም ተጨንቄ በጣም ተሰቃይቼ ነበር ያመኝ ነበር መጣውኛ አንተ ጋር ከዚህ በኋላ ወደ ቦታው ይገባል አልከኝ ገስታውስ ላይ ወደ ቦታው ይገባል አልከኝ እግዚአብሔር አምላክ ቃልህን አክብሮ አሁን ወደ ቦታው ገብቷል ሰላም ሆኛለሁ ጌታን አክብሩልኝ ትላለች አክብሩላት የቅንጭ ወተት ስቆርጥ አይኔ ውስጥ ገባ አይኔ ተገልብጦ ከውስጥ ወጣ አይኔ ሙሉ በሙሉ ተገልብጦ ቀዮን ልጠፋ ደረሰ ቲቪ ላይ ሐዋርያው እያወጀ ነው በእናንተ ላይ ሞት አይሆንም ነገራችሁ አይበላሽም ሞት አይሆንም ይያለ በቲቪ ላይ እንደዚህ ያልኩና የኔ አይኔ አይጠፋም አልኩኝ ልክ ቀናስል አይኔ ከዛሽ ማይክሮሰከንድ ጀምሮ የተገለበጠ ወደ ውስጥ ገባ ይሄው ጤነኛ ሆኜ ቆም ያለላ ለናዝሬቱ ኢየሱስ ክብርና ምስጋና ኢየሱስ ጌታ የዚህ ደግሞ በጣም ነው የሚገርመው አባቴ እግሩ አይራመድም አለ አይንቀሳቀስም ለረጅም ጊዜ አለ የሚገርመው የተጸለየበት ዘይት ካንተ ወሰርኩኝ አባቴ ጋር መሄድ ስለማልችል ዘይቱን እኔ ጠጣሁኝ አባቱ እንዲፈወስ እኔ ዘይቱን ስጠጣ አባቴ እዛ ተራመደ ከዚህ በኋላ የአምስት ልጆች አባት ትሆናለህ ሂዳል ገይ ልክ እንደሄድ አሁን ባለቤት እርጉዞናለች ገና ሲጀምር ለምስጋና መጥቻለሁ ይላል እንዴት ለኛለች እህቴ እዚህ ጋር የምታዩት እህቴ እግሯ አበጠ ሰውነቷ አበጠ እንዳለ ሙሉ እጇ ትከሻው ሁሉ አበጠ ምን እንደሆነ በሽታው አይታወቅም ወላይታ ሶዶ ገስታውስ ይጃት ገባውኝ ከወላይታ ወደዚያ መጣው ገስታውስ ገባውኝ እግዚአብሔር ይመስገን አንተ ተናገርክ ጸለይክልኝ አሁን እህቴ ላይ የነበረው እባጭ ሁሉ የለም ተፈውሳለች ጌታን ባርኩልኝ ትላለች አጨብጭቡ ለጌታ ለረጅም አመታት በቤተሰቦቻችን መካከል ሰላም የለም እንጣላለን እንጋጫለን እንሰራለን አንባርክ ዳሆኛለሁ እኔ ደግሞ ግራ ገብቶኝ ቀንጨልሞብኝ ይያለ ሐዋርያው እንደዚህ ያለኝ ከዛሬ ቀን ጀምሮ በእናንተ ቤት ላይ ተሰራ መርገም እንዳትስማም የሚያደርገው ተሰብሯል ከዚህ ቀን ጀምሮ ላንተ የሥራ በር ተከፍቷል ልክ እንደተናገር ለረጅም ዘመን ጥል የነበረው ሰላም ሆነ የሥራ በር ተከፍቶልኝ አሁን ሁሉ ነገር ተሳክቶልኛል ይላል ሃሌሉያ ጌታን አክብሩ እስቲ በእልልታ በጭብጨባ እንደዚህ ትለኛለች የሷ ልጅ እዚህ ነው ያለችው አራት ዶክመንት የትምህርት ቤት ዶክመንት ይዛ ወደዚህ ቦታ መጣች አራት ዶክመንት አምጥታ ላንተ አሳየችክ ያደረከው አንድ ነገር ነው ዶክመንቱ ላይ እጁን ጫነና
ከዚህ በኋላ አዋይ ተገልብጧል በር ተከፍቷል አላላቸው ለአራቱም የሥራ በር ተከፈተ ትላለች ጌታና ክብሩላት እስቲ እሱ ብቻ አይደለም ቲቪ የተከታተለ ሐዋርያው ያወጀ ነበር ለብዙ አመታት የራስ መንበሽታ ያሰቃየኝ ነበር ከዛ አሜን አልኩኝ ተፈወስኩ የወገብ ህመም ነበር የሚያሰቃየኝ የማያራምድ ተፈውሰሻል አለኝ ዛሬ የሚገርመው ነገር በጣም ስላመመኝ እንደዚህ ሆዴ ልጅ ተጨንቄ ጉባኤ ማከር ቁጭ አልኩኝ ልክ አምልኮ ሲመለስ ብድግ አልኩኝ ህመሙ ከላይ ላይ ጠፋ ከዚህ ሳጀምር ነፃውኛለሁ ተላለች ለጌታ ክብር ጌታና ክብር ውስጥ እንደዚህ ያለኝ ነው የወዳጄ ደግሞ ገስታውስ ነው የገባው ገስታውስ ከመግባቱ በፊት ይዞ የመጣቸው ጥያቄዎች አሉ። እርሻ ነው የሚሰራው ያ ብቻ ሳይሆን ባለቤቱ ለሶስት አመት የሚያክል ደም ይፈሳታል። በዚህ ጭንቀት ውስጥ ነው የነበረው አንተ ገስታውስ መጣ እጅን ጫንክና እንደዚህ አልክ። ከዚህ በኋላ ቢዝነስም ተስተካክሏል ባለቤቱም ተፈውሳለች አልከው። ለአንድ ቀን አይደለም ለሁለት ቀን አይደለም ሴት ልጅ ለሶስት አመት ነው ደም የሚፈሳት። አንተ ከተናገርክ በኋላ ደሙም የለም የሥራ በሬም ተከፍቷል ፍሬም በጣም ማግኘት ጀምር ያለው ጌታን ባርኩልኝ ይላል አክብሩለት። ደገስተውስ መጣ በሞትና በህይወት መካከል ነው የመጣውት። በጣም ታመሜ በጣም ተሰቃይቼ ነው የመጣውት። እንደዚህ እንደምታዩኝ አልነበረም። አንድ ቃል ተናገርክ እጅን ጫንክና የሞት አዋጅ ተገለበጠ አልከኝ። እግዚአብሔር ይባርክ ጌታ ቃልህን አክብሮ አዋጁ ተገልብጦ እስከዛሬ በህይወት አለው ጌታ ባርኩ። ሃሌሉያ ጌታ ይመስገን።